ከሀበሻ ውጭ እስኪ ሱዳኔ ነው፣ ባንግላዴሽ ነው፣ ፓኪስታኔ ነው ወይስ ማንኛው ዜጋ ነው? በእንደዚህ መልኩ ሽብርቅ ዝንጥ አድርጉ የምግብ አይነት ዝርዝር አድርጎ እንደዚህ ያማረ ውድ የጀማል ለሚ ዩቱብ ተከታታዮች ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን። ግሮት ገልቧም ሰጋ ውሸት ያስከትላል ከፍተኛ ውድ የአገሬ ልጆች፣ እንግዲህ እንደምታዩት ይሄንን ሽብረቅ ብሎ የምታዩት ቪዲዮ ማለት ነው የምግብ አዘገጃጀት ተመልከቱ። ሀበሻ በሳውዲ አረቢያ ውስጥ የሚገኝ የሀበሻ ዝግጅት ነው። በነገራችን ላይ ሰብስክራይብ እንዲሁም የደወል ምልክቷን ላይክ፣ ኮሜንት፣ ሼር ማድረጋችሁ እንዳዘነጉ። እናም ተመልከቱ፣ በጣም ያምራል ማለት ነው። በጣም እንደዚህ ነው እንግዲህ ወገን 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 ወገን፣ አለፈ ሁሉም ነገር። ይሄ ሁላ ቀረ እንግዲህ፣ ይሄ ሁላ ቀረ ምን ይባላል? እስቲ ተመልከቱማ፣ ያማረ ያሸበረቀ። በእንደዚህ ነው እንግዲህ በሳውዲ አረቢያ ውስጥ ትዳር በጣም ዝንጥ ብለው እንግዲህ ሀብታም ሀብታም ብጤ የተባሉት ሰርግ። ግን እኮ ውዶችዬ፣ ግን እኮ ሀቂቃ ሀበሻ ጀግና ነው። ሀበሻ በቃ ለደስታ ሲባል ማያረገው ነገር የለም። በጣም በብዙ ነገር ራሱን ለማስደሰት ወደኋላ አይልም። እዩት እስኪ ሚማን ዜጋ ነው ከሀበሻ ውጭ? እስኪ ሱዳኔ ነው፣ ባንግላዴሽ ነው፣ ፓኪስታኔ ነው ወይስ ማንኛው ዜጋ ነው? በእንደዚህ መልኩ ሽብርቅ ዝንጥ አድርጉ የምግብ አይነት ዝርዝር አድርጎ እንደዚህ ያማረ የተዋበ አድርጎ ደስታውን የሚያጣጥመው ትዳር ማለት እንግዲህ አንድ ዚህ የሚመጣ ነው። ሰው የሰው ልጅ ሲወለድም ሲያገባም አንድ ዚህ ነው ማለት ነው። ስለዚህ በዚህ መልኩ የሚያምር አቀራረብ የሚያምር በቃ ድግስ ደግሶ ለዛውም በሰው ሀገር አስባችሁታል? እንደዛ አድርጎ እንግዲህ በተመለከቱ ካሜራውን አያችሁት? የምሬ ነው። በጣም ነው ደስ ያለኝ ማለት ነው፣ በጣም ከምንም በላይ እና እንደዚህ አበሾች በያለንበት በየሄርንበት በእንደዚህ መልኩ ራስን ከፍ አድርጎ በቃ በዚህ ምድር ላይ መደሰት ባለብን ሰዓት ተደስተን መኖርና ወጣትነት ጊዜን በደስታም በፍቅር ማሳለፍ በጣም አንዱ ባህላችን ነው እና ያስደስታል። እናንተስ ምን ትላላችሁ ግን? እናም ይሄ ነገር እንግዲህ ቅር ያለኝ ነገር ቢኖር ይህም ነገር በዘንድሮ በተለይ በአሁን ላይ በጣም እየቀነሰ እየቀረ እየተባነነ በቃ ያኔ ሁሉም ነገር በጣም እየቀረ ነው ማለት ይቻላል ማለት ነው። እስከ ዛሬ እንኳን በገሰር በኃይለኛው ድግስ ቤት እየተከራየን ውድ በተባለ ዋጋ እየተከራየን ሀበሻዎች በጣም ሰርግና ደስታን በአንድ ተሰብስበን ልክ እንደ ሀገራችን ባህል አድርገን የምናሳልፍበት ወቅት ነበር። አሁን ላይ ግን አለ ትላላችሁ? እስኪ ጥይ መልሱ ለእናንተ የምር ያስጎመጃል። ግን እንደዚህ ያለ ማን ነው እስኪ ድለኛ? በእንደዚህ መልኩ ትዳሩን ያገባ እና ጥሩ ትዳር ይዞ እየኖረ ያለ እሺ፣ ማን ነውስ እቅድ ወደፊት እኔ በእንደዚህ መልኩ ነው ማገባ ብሎ እስኪ የሚመኝና ሀሳቡን ሰፋ አድርጎ የተመኘ እስኪ በኮሜንት ስር አሳውቁን ማለት ነው። ተመልከቱ እንግዲህ በጣም ሞቅ ድምቅ አድርጎ አሁንም ሰብስክራይብ አድርጉ፣ እንዲሁም ላይክ የደወል ምልክቷን ሼር ኮሜንትን በማድረግ ሀሳባችሁን ግለጹልን ማለት ነው። ባረከላህ ለኩም ወባረክ ዓለይኩማ ወጀማ በይነኩማ። እንግዲህ ያለ ማን ነው እስኪ ድለኛ? በእንደዚህ መልኩ ትዳሩን ያገባ እና ጥሩ ትዳር ይዞ እየኖረ ያለ እሺ፣ ማን ነውስ እቅድ ወደፊት እኔ በእንደዚህ መልኩ ነው ማገባ ብሎ እስኪ የሚመኝና ሀሳቡን ሰፋ አድርጎ የተመኘ እስኪ በኮሜንት ስር አሳውቁን ማለት ነው።